ነገ ከምሽቱ 3 ሰዓት ላይ በከተታ ስርጭት ተጠብቁን። ሰላሳ ሺህ ብር ገባ። ወደ 450 ሺህ ብር ከየት እንደመጣ ማላቀው ነው። ምንም ሐሳብ የለንም እኛ ቤቴ መግዛ ቤቱም ተገዛ እግዚአብሔርን አመስግኑልኝ። መጀመሪያ ጊዜ 10 ሺህ ብር ካልታወቀው ቦታ ገባልኝ። ቀጣዩ ሁለተኛ ዙርም 10 ሺህ ብር ገባ። ሶስተኛ ዙርም ዛርስል እንደዛውም ደግሞ 10 ሺህ ብር ገባ። በአራተኛው ዙር ላይ 40 ሺህ ብር ገባ። አምስተኛው ዙር ላይ ደግሞ ምንም ባላውቁት ምክንያት 50 ሺህ ብር ገባበት። ከዛ በኋላ እግዚአብሔር ቤት ሰጠኝ። ቤት ነበረ ጥያቄ። ለብዙዎች በረከት ያመጣውና በጉጉት የምትጠብቁት በ400 ቁጥር ላይ ለአጋሮች በከታ ስርጭት የሚጸለይበት ልዩ ፕሮግራም። 400 ቁጥር ላይ የምትፈልጉትን ነገር በፖስታው በጀርባው ፖስታ ጻፉ። አለ እግዚአብሔር ሰው ሽብዬ አምኜ ጻፍኩኝ። አስገብቼ ከእግዚአብሔር ሰው ጋር ጸለይኩኝ። እግዚአብሔር ሰው በህልሜ ያየሁት ወደ ቤቴ ሲመጣ ነው ያየሁት። ብዙ ቀዳዳዎች አሉና እዛ ቤት ገብቶ አጽናንቶኝ አይዞሽ ይሄ ሁሉ ይቀየራል አታይም እግዚአብሔር ይረዳሻል ብሎ አጽናንቶኝ ወጣ። ከዛ በኋላ በአመቱ እግዚአብሔር ቤት ሰጠኝ። ቤት ነበረ ጥያቄ። ዘርዝሩ ልጅ ለላችሁ በልጁ ይባረካላችሁ አሜን ይያልኩ። እሱ አርብ ማታ ልጸልይ 3 ሰዓት ተብሎ ቀጠሮ ታይዞ ይያለ እኔ አርብ ጧት ዘርዝሩ እና ደስ የሚለኝ ነገር ቢኖር ልክ ቃል ሲያወጣ እሺ ልጅ ጧት እጅ ዘርዝሩ ሌላ ጣቢያ ሲል ስትመረ ሽንቷ ወስዶ ሲመረመሩ ማለት ሆድሽ ለጽንሳለት ማለት ሉክ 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 ለጌታ ለኢየሱስ ክርስቶስ ክብር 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 ክብር። 400 ቁጥር ላይ ነው ዘርዘራሁን ዘሩ ለኔ ዋጋ አለው ለኔ ለሁላችንም ዋጋ አለው ለተቀበልነው ላመነው ተጸለየ። በሁለተኛው ቀን እኔ ከዘራሁት በሽወች እጥፍ ገባልኝ። አዎ በሽወች እጥፍ ተዘራልኝ እና ከዚህ ድኜ ሄርኩኝና እንትን አልኩኝ ዘርስ ዘራ አየው። ከዛ እኔም ለምን አልዘራም እንደ እነኮ ተጠቃሚው አንደኛው አይኔ ነኝ ብዬ እጄ ዘርዘራው ማለት ነው። ማለት ስራ ለመስራት ሰይጣን ነው አስሮኝ ያዘው እንጂ ስራ መስራት አልችል ቀርቻ አይደለም። ዝቅ ብዬ ምሰራ ልጅ ነኝ ችግር የለብኝም። ግን ለአራት አመት ያህል ሰይጣን አስሮኝ ከምሰራበት ስራዬን በትኖ ከኑሮዬ በትኖ ትዳርም እሳት ላይ ነበረ። ከዛ በኋላ እንትን አልኩና ዘረን ዘራሁ። ከዛ ዘረን ዘርቼ በማላቀው ባለቤት ውስጥ እግዚአብሔር ገባና ለምን እንዲህ ስራ አሰሪም አለኝ። እሺ አልኩት። ከዛ ስራዬን አሁን ጀመርኩኝ። እግዚአብሔር ይመስገን ክረምት ላይ ነው ጀመርኩት። ምግብ ቤት የራስን ምግብ ቤት ከፍቼ ከና አልፎ ሰራተኛም ቀጥሬ እያሰራሁ ነው። ጌታ ክብር ለጌታ ለኢየሱስ ይሁን። ሰላም ሰላም፣ እንደምናላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ሰላም እላችኋል። እንግዲህ እንዳያችሁት እግዚአብሔር በ400 ቁጥር ላይ አምነው በዚህ ኪዳን መሰረት 400 ብር የሚዘሩትን ፓርትነሮች አጋሮች የቤተ ክርስቲያናችን የሚዲያ አጋሮች የእግዚአብሔር ቤተሰቦችን እግዚአብሔር እንዴት ባለ ጉብኝት እየጎበኘ ታምራት እያደረገ በሮች እየከፈቱ አንዳንዶችን እየፈወሰ አንዳንዶችን ታምራት እያደረገ እግዚአብሔር አምላክ እንዴት ሲያበዛቸው እንደነበር ከምስክርነቶች ሰምታችኋል። አሁን ደግሞ በፊታችን ታህሳስ 26 ከምሽቱ 3 ሰዓት ጀምሮ አርብ ምሽት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ፕሮግራም ምክንያት በማድረግ ልዩ የ400 ዘር ስጦታችን ይዘን በእግዚአብሔር ፊት እንደገና ለታምራት ምንዘጋጅበት ልዩ ጊዜ ነው። ዘሮቻችን አሁንም ነግራቸዋለሁ በሮችን ያስከፍታል። ዘሮቻችን ተአምራትን ያደርጋሉ። በጣም ብዙ ሰዎች የሥራ በር ተከፍቶላቸዋል። ሚሊየነር የሚያደርግ ክብር አግኝቷቸዋል። ለምን? በዘሩት ዘር ለረጅም ጊዜ የተያዘ ገንዘብ ተለቆላቸዋል። ኢኮኖሚያቸው ተባርኳል። በጤንነት ተባርከዋል። አሁንም ያንቺ ተራ ነው። እስካሁን የተደረገላችሁ ገና በብዙ ይደረግላችኋል። እስከ ዛሬ ድረስ ደግሞ ምንም ነገር ያላያችሁ በዚህ ጊዜ ተአምራት ይሆንላችኋል። ምክንያቱም ነኛ ረኞች እጣን ከርቤ ወርቅ ይዘው ለህፃኑ ስጦታ ይዘው መጡ ይላል። በዚህ ቀን ይህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት ጊዜ የሚታሰበው ልክ እንደ ረኞቹ ስጦታዎቹን ወደ እግዚአብሔር ቤት ይዘን በመምጣት ነው። ከሱ ጋር የተገናኘ ዘሮቻችሁን በ400 ቁጥር ላይ ልክ እንደዚህ ታደርጋላችሁ። አሁን ደግሞ የሚበልጥ ምስክርነት ትቀበላላችሁ። እግዚአብሔር አምላክ ተአምራት ያደርጋል። እመኑ፣ ታሪካችሁ ይቀየራል። ስለዚህ አርብ ከምሽቱ 3 ሰዓት ጀምሮ
ታሳስ 26 እንገናኛለን በቀጣ ስርጭት የትም ዓለም ያላችሁ እግዚአብሔር አምላክ ድንቅ ነገር ያረጋል ተአምራት ያረጋል ዘሮቻችሁ ላይ እግዚአብሔር እንዲያረግላችሁ የምትፈልጉትን ለበጉ ጻፉ ኢየሱስ ክርስቶስ እንዲ እንዲያረግልኝ ይፈልጋለሁ ይላንተ እንደረኞቹ ስጦታ ይሆንልኝ በሉና አዘጋጅታችሁ ተቀመጡ የሚሆነውን ታያላችሁ ብዙ ሺ ሰዎች ምስክርነቶቻችሁን ይዛችሁ ተመጣላችሁ እግዚአብሔር በስራው ታላቅ ነገር በህይወታችሁ ላይ ያረጋል ስለዚህ የዛን ቀን ኦር ከዛን ቀን በፊትም እናንተ ዲፖዚት አድርጋችሁ በቤተክርስቲያን አካውንት ውስጥ አስገብታችሁ ድርሰኞቻችሁን ይዛችሁ ፊት ለፊት የዛን ቀን ተሐሳስ መገናኘት ይችላልላችሁ አለበለዚያ በዛን ቀን ዘሮቻችሁን ሁልጊዜ እንደምታደርጉት በፖስታ ውስጥ አድርጋችሁ 400 ቁጥር ላይ የሚዘራውን ዘሮቻችሁ ልክ እንደዚህ በፖስታ ይዛችሁ ፊት ለፊት በቴሌቪዥኑ ፊት ለፊት ታስቀምጣላችሁ የዛን ጊዜ ጸልያለሁ እግዚአብሔር አምላክ ለአንዳንዶች ወዲያው ተአምራት ያረጋል በዘሮቻችሁ ተአምራት ይሆናል እግዚአብሔር አምላክ ይባረክ በዛን ቀን እንገናኛለን ታሐሳስ 26 አርብ ከምሽቱ 3 ሰዓት እግዚአብሔር ይባርካችሁ ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ ይሁንላችሁ ተባረኩ ለብዙዎች በረከት ያመጣውና በጉጉት የምትጠብቁት በ400 ቁጥር ላይ ላጋሮች በቀጣ ስርጭት የሚሰለይበት ልዩ ፕሮግራም አርብ ታሳስ 26 ከምሽቱ 3 ሰዓት ጀምሮ ይካሄዳል።